ود ደንበኛችን በኤምፔሳ ብር መላክ ምንችለው እንደዚህ ነው በኤምፔሳ ወደ የትኛውም ኔትወርክ ለፈለግነው ሰው ብር መላክ እንችላለን በቅድሚያ ወደ ኮኮብ 733 መሰላል በመደወል ገንዘብ ለመላክ የሚለውን እንምረጥ ከዚያም የተቀበለውን ስልክ ቁጥር ቀጥሎ መላክ የምንፈልገውን የገንዘብ መጠን እናስገባ ለትክክለኛው ሰው ትክክለኛ የገንዘብ መጠን መላካችንን ለማረጋገጥ ኤምፔሳ የተቀበለውን ስም የገንዘብ መጠኑንና ያገልግሎት ክፍያ ያሳየናል መረጃው ትክክል ከሆነ ለመላክ የሚለውን እንምረጥ ለመጨረስ የኤምፔሳ ሚስጥር ቁጥራችንን እናስገባ ወዲያው ከኤምፔሳ የክንውኑ ማረጋገጫና የበለጠ መረጃ ያያዘ የጽሑፍ መልእክት ይደርሰናል ለሚቀጥለው ጊዜ ክንውኑ እንዲቀልልን ቁጥሩን ወደ ልዩ መዝገብ እናስገባ ኤምፔሳ ሳፋሪኮም በአብሮነት ወደፊት